ሐዋርያው ጳውሎስ ገና ጌታ በተገናኘው ጊዜ ምን አለ መሰላችሁ? ምን አደርግ ዘንድ ትወዳለህ? አሜን አሜን። እሄ ሰውዬ ገና የመጀመሪያ ቀን እኮ ነው የኢየሱስን ልብ የነካው። ያገኘው ቀን ምንድነው ማድረግ የምትፈልገው? እኔ ምንም ማድረግ አልፈልግም አለ። እኔ መኖር አልፈልግም አለ። እኔ መታየት አልፈልግም። የኔ ፍቃድ እንዲፈጸም አልፈልግም። ምንድነው የምትፈልገው አለ። አሜን። ምንድነው የምትፈልገው? ከዛ ደግሞ በህይወት ጉዞ ወቅት ምን ብሎ ተናገረ? ከስጋና ከደም ጋር አልተማከርኩም አለ። አሜን። ደስ ይላል። ገላትያ ምዕራፍ 1 15 እስከ 16 ላይ በጣም ደስ አለኝ። እንደዚህ ነው ያለው ይላችሁ። ይሄ ሰውዬ ታዲያ ትልቅ ተጽኖ ቢያመጣ ምን ያስገርመናል? 15 16 ላይ እንደዚህ ብሎ ተናገረ። ከናቴ ማህፀን ጀምሮ የለየኝና በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለርሱ እንድሰብክ ልጁን በኔ ሊገልጥ በወደደ ጊዜ ከማንም ስጋ ለባሽ ጋር አልተማከርኩ። ከኔ በፊት ሐዋርያ ወደ ሆኑት ወደ ኢየሩሳሌም አልወጣሁ፣ ነገር ግን ወዲያው ወደ አረብ አገር ሄድኩ። በኋላም ወደ ደማስቆ ተመለስኩ። እግዚአብሔር ፍቃዱን በኔ ሊፈጽም ሲል ከማንም ጋር አልተማከርኩ። እሺ ብዬ ሄድኳል። ይሄ ሰው የህይወት ጉዞውን ስትመለከቱ በድል የጨረሰ ሆነ፣ በክብር የጨረሰ ሆነ፣ ኢየሱስን ያሳየ ሆነ። ምን ነው እንደሱ በሆንኩ ብለን እምንራበው አይነት የህይወት አቋም የተገለጠበት ሰው ሆነ። ሲጀምር ገና ምን አደርግ ዘንድ ትወዳለህ? ከስጋና ከደም ጋር አልተማከርኩ። እንደውም በጣም ሲያገነው ምን አለ? እኔ አሁን አልኖርም አለ፣ መኖር አቆማለሁ፣ አንተ በኔ ኑር አለ። አሜን። ኢየሱስ በሱ እንዲኖር ፈቀደ። ኢየሱስ በእኛ እንዲኖር ስንፈቅድ እኛ እግሮቻችን ጥፋት ጋር ሄዱ። ምክንያቱም ኢየሱስ ወደዛ ስለማይሄድ በቃ አንተ በኔ ኑር፣ እኔ መኖር አቆማለሁ የሚል አቋም ያዘ። እንግዲህ ጤናማውንና በተግባር የተገለጸውን ጽድቅን የመውደድ ወይም የእሽታ ህይወት እንዲገለጥ ምን ማድረግ አለብን የሚሉ ሁለት ነገሮች አሳያቸዋል። በደንብ እንድትሰሙኝ ይፈልጋል። ምን እናድርግ? ጽድቅን የመውደድ የእሽታ ህይወት በእኛ እንዲያድግ ምን እናድርግ? የመጀመሪያው ነገር የጽድቅ ምንጭ ከሆነው ራሱም ጽድቅ ከሆነው ከእግዚአብሔር ጋር የጠበቀ ህብረት ውስጥ መግባት ያስፈልጋል። ከእግዚአብሔር ጋር እንሁን፣ ከሱ ጋር ህብረት ውስጥ እንግባ። ከእግዚአብሔር ጋር ካልቆየን ለጽድቅ እሺ አንልም። ከእግዚአብሔር ጋር መቆየት ያስፈልገናል። ለእግዚአብሔር እሺ ለማለት ከሱ ጋር መሆን ያስፈልጋል። ኢየሱስ ጽድቅን የወደደው አመጽን የጠላው ከአብ ጋር ከነበረው የጠበቀ ህብረት የተነሳ እንደኔና እንደናንተ ሰው እንደነበረ ደግሞ እንዳትረሱ። ፍጹም ሰው ነበር። ገና በ12 ዓመት እድሜው የተገኘ ቤተ መቅደስ ልጄ ሆይ ምን ነው እንደዚህ ያሳዘንከን? አንተም በየቦታው ስንፈልግ ነበር ለሚለው የእናትና የአባቱ ጥያቄ የሰጠው መልስ የት መሆን እንደሚገባኝ አታውቁምን የሚል ነው። አባቴ ቢዝነስ ውስጥ፣ አባቴ ሐሳብ ውስጥ፣ አባቴ ፍቃድ ውስጥ፣ አባቴ ነገር ውስጥ መገኘት እንደሚገባኝ አታውቁም? እንደዚህ የሚል መልስ ሰጣቸው ገና በ12 ዓመቱ። ከዛ ጊዜ ጀምሮ እስከ ስቅለት ድረስ ኢየሱስ ክርስቶስ ከአብ ጋር ህብረት ነበረው። ሉቃስ ምዕራፍ 8 ሉቃስ ምዕራፍ 7 የመጨረሻው ቁጥርና ሉቃስ ምዕራፍ 8 የመጀመሪያው ቁጥር ይደንቀኛል። እንደዚህ ይላል። ያው መጽሐፉ ተያይዞ ነው የተጻፈው አይደለም? ለኛ ነው የተከፋፈለልን። ሉቃስ ምዕራፍ 8 ኢየሱስ ክርስቶስ ከ12 ዓመት እድሜው ጀምሮ እስከ ስቅለት ድረስ በነበረው እንቅስቃሴ
ኢየሱስ ክርስቶስ የአካብ ጋራ እጅግ የተጠበቀ ህብረት ነበር። እጅግ የተጠበቀ ህብረት ውስጥ እጅግ የተጠበቀ ግንኙነት ውስጥ ነበር ይመላለስ የነበረው። ክብር ለጌታ ይሁን። ከሱ ጋራ የነበረው ህብረትና የነበረው ግንኙነት ይውላችሁ በጣም ጠንካራ የሆነ በጣም የከበረ ነበር። ከሱ ጋራ ያሳልፍ ነበር። ከሱ ጋራ አብሮ ይንቀሳቀስ ነበር ይኖር ነበር። ክብር ለጌታ ይሁን። እያንዳንዱ ወደ ቤቱ ሄደ። ኢየሱስ ግን ወደ ደብረ ዘይት ሄደ። አሜን። ከዚህ በኋላ ሁሉም ወደ ቤታቸው ሄዱ። ይልና ኢየሱስም ወደ ቤቱ ሄደ ወይም ወደ ሌላ ቦታ ሄደ አይደል? ኢየሱስ ወደ ቤት ሄደ። ወደ ደብረ ዘይት ሄደ። ሁሉም ወደ ቤቱ ሄደ። ኢየሱስ ወደ ቤት ሄደ። ዮሐንስ ምዕራፍ 7 መጨረሻውና ምዕራፍ 8 መጀመሪያው። ከዛ ከደብረ ዘይት ከተራራው ላይ በወረደ ጊዜ የእግዚአብሔር የሆነውን ነገር በሙሉ ይዟልና ተጽኖ ሲያመጣ ለሰዎች በረከት ሲሆን ሰዎችን ሲፈውስ እንመለከታለን። ከ12 ዓመት እድሜው የጀመረ እስከ ስቅለት ድረስ ከአብ ጋራ የተጠበቀ ግንኙነት ነበር። ተራራ ላይ ይቆያል። ከአብ ጋራ ይነጋገራል። የአብን ሐሳብ ይቀበላል። አብን እሺ ይላል። ከአብ ጋራ ይወግናል። በምድር ላይ የአብን ፍቃድ ለመግለጥ ከአብ ጋራ ምን ያደርጋል? ይተባበራል። ስለዚህ ጽድቅን የመግለጥ ህይወት ለሱ እጅግ በጣም ቀላል ነበር። ከእግዚአብሔር ጋራ ካልቆየን ይውላችሁ ጽድቅን እሺ የማለት አቅም አይኖረንም። ከእግዚአብሔር ጋራ ካልቆየን ጽድቅን የመውደድ ብቃት አይኖረንም። ከእግዚአብሔር ጋራ ካልቆየን ጽድቅን የት እናቀዋለን? ራሱ ከጌታ ከኢየሱስ ክርስቶስ ህይወትን ከመቀበላችን በፊት እንደዚህ ነበር፣ ከጽድቅ ነፃ ነበራችሁ ይላል። ይሄ አገላለጡም ይገርም ነው። ከጽድቅ ከሆነ በሽታ ነፃ ነህ ምናምን እንደሚባለው ከጽድቅ ነፃ ነበርክ ማለት ነጥብ ጽድቅ አንተ ውስጥ የለም፣ ቆሽሽ ያልከ ነበርክ ማለት ጥላሸት ነበርክ። ከጽድቅ ነፃ ነበር። ከጽድቅ ነፃ የነበረ ሰው ቆሽሽ ያለው ሰውዬ ኢየሱስን ሲያገኝ ነው ጽድቅን መለማመድ የጀመረው። ከአብ ጋር ካልቆየን ጽድቅን የት እናቀዋለን? ጽድቅ ምን ይሁን ምን አይሁን እንመመልከት እንችላለን። ስለዚህ ጽድቅን የመውደድ ለጽድቅ እሺ ማለት ጽድቅን የማስበለጥ ጽድቅን ራሳችንን ለጽድቅ የማስገዛት ህይወት ከእግዚአብሔር ጋር ከመቆየት ነው የሚወጣው። አሜን። በኢየሱስ ስም ይሄ ህይወት ይታደሰልን። አሜን። ይሄ ህይወት በኢየሱስ ስም እንደገና በእኛ ዘንድ የታደሰ ይሁን። ከአብ ጋራ መቆየት ይሁንልን። ከአብ ጋራ መወገን ይሁንልን። ለአብ ጊዜ መስጠት ይሁንልን። ከእግዚአብሔር ጋራ አብሮ መሰንበት ይሁንልን። ኢየሱስ ጽድቅን ባይወድ ይገርማል። ከ12 ዓመት ጀምሮ እስከ ስቅለት ከሱ ጋራ ነበር። ወደ እግዚአብሔር ስንቀርብ ከጽድቅ ውጪ ምርጫ የለንም። ከእግዚአብሔር ጋራ ያለ ህብረት ይውላችሁ የጉባኤ ስብሰባ ማለት ብቻ አይደለም። ከእግዚአብሔር ጋር ሳንከርም ቆይተን እሁድ ከእግዚአብሔር ጋር ለመገናኘት የምንመጣ ማኞች አይደለን። እኛ የፓርታይም ተከታዮች አይደለን። አሜን። በቤተ ክርስቲያን እንዲህ አይነት መከፋፈል እናረጋለን። ፓርታይም አገልጋዮች እንላቸዋለን አንዳንዶቻችሁ አይደል? ከዛኛ ደግሞ የሙሉ ጊዜ እንባላለን። የፓርታይም ተከታይም ይባላል አለ። ሰኞ ሰኞ እሁድ ነው እኔ የምከተለው ጌታ ምናምን እንላለን። የሙሉ ጊዜ ተከታዮች ነን። የሙሉ ጊዜ ስንል ከንጋት እስከ ምሽት ከምሽት እስከ ንጋት መሀል ላይ ጋፍ አንሰጥም። የሙሉ ጊዜ ተከታይ ነን። የሙሉ ጊዜ አሜን። ክፍተት የምንሰጠው መከተል የለም። ከአብ ጋራ በእንዲህ አይነት መጣበቅ ከእግዚአብሔር ጋራ በእንዲህ አይነት ህብረት ውስጥ ካለን ጽድቅን ከመውደድ ውጪ ሌላ ምርጫ የለም። አሜን። አሁን እዩ በልሳን እየጸለቅ ማክሎ ረሴፕረኒያ ቤን ሞንታኒያማ ይሐሶ ቤት በኩል ይወጣል። ሌላ ነገር ራሱ ይወጣ መውጫ እንኳን ያጣለ ካብ ጋራ
የጠበቀ ከእግዚአብሔር ጋር የጠበቀ ህብረት ውስጥ ካለ ሌላ ነገር መውጫ ቀዳዳ ያጣል። ስንገባ ስንወጣ ስንመላለስ ስንገባ እያንዳንዱ እንቅስቃሴያችን ከአብ ጋር ከሆነ ምን እንሆናለን? ጽድቅን የመውደድ ጽለ ጽድቅ እሺ ማለት ጽድቅን የመፈለግ ህይወታችን በጣም ከፍ ያለ ይሆናል። ክብር ለጌታ ይሁን። በመንፈስ ተሞሉ በመንፈስ ተመላለሱ የሚለው ምክር የተሰጠን ከጌታ ጋር ሁሉ ጊዜ ህብረት ውስጥ እንድንኖር በመንፈስ ተመላለሱ ሲል በመንፈስ ተሞሉ ሲል ሁሉ ጊዜ ከአባት ጋር ህብረት ውስጥ ሁኑ ከእግዚአብሔር ጋር ህብረት ውስጥ ሁኑ ለማለት ነው። ክብር ለጌታ ይሁን። ወደ እግዚአብሔር ቅረቡ የሚለው ቃል ዳሚኖስን ተቃውሙ ከሚለው የቀደመ አይደለም። ወደ እግዚአብሔር ቅረቡ ነው መጀመሪያ የሚቀርብ። ወደ እግዚአብሔር ቅረብ ወደ እግዚአብሔር ቅረቢ ስትቀርቢ ነው ጽድቅን የምትወጂው። ስትቀርብ ነው ጽድቅን የምትወደው። ጽድቅን ስትወድ ነው ክፉን የምትቃወመው። ወደ እግዚአብሔር ሳትቀርብ የምትቃወመው ሰይጣን ኤውል ዞራይ ስራዬን እየሰራ እንደገና የት ነው የሚሄድልህ ነው? እኔ መስራ ቤት እኮ ነው የምሰራው። ምን ሆነሃል ምናምን የት ዞር ልበልልህ? አብረን እየሰራን ምናምን ነው የሚለው። መጀመሪያ ወደ እግዚአብሔር ቅረብ። ስትቀርብ ትቃወማል። ምክንያቱም የሱ ጽድቅ አንተ ላይ ይጋባል። የሱ ጽድቅ አንቺ ላይ ይጋባል። ክብር ለጌታ ይሁን። ቆሻሻን በጣም የምንጠላው በጣም ንጹህ የሆነ ስፍራ ስንቆይ ነው አይደለ? ቆሻሻን በጣም የምንጠላው እነዚህ ከውጭ የሚመጡ ሰዎች ከአውሮፓም ይሁን ከአሜሪካ ሲመጡ እኛ እዚ ጫፍ ያለ ውበት ያለ እንዴት የምታምር ሰው ነህ ምን ለውን ሰው ምን የሚሉት ይመስላችኋል? ከሳ አረ ተብላችሁ አጣቁ ሀገሩ በሙሉ ቆሻሻ ነው ይሉናል። እኛ እኮ ንጹህ ነው ምን ለውን ነው አረ በጣም ተመችቶታል ምን ለውን ሰው አሁን ሰለን እንደዚህ አይቶ እኛ አንተ በጣም ጫፍ ያለ ነው እንትን ምን ለው ከውጭ ሲመጣ የሆነ ነገር ሆናል። ለምን ነው እንደዛ የሚለው? እዛ ነጭ ፊት ነው ሲያይ የከረም የመጣው ሰውዬ አካባቢው ጠቅላላ ንጹህ ነው። ከዛ እዚህ ሲመጣ የሚያየን ከአካባቢው ጋር የመጨረሻ ቡትት ውስጥ ነው የተቀመጣችሁት ነው ሚለን። አሁን ቢመጣልስ ምርጥ ምርጥ ካቴድራሎች ውስጥ የተቀመጠ እኛ ደግሞ እዚህ ምንም አይሰማን ምንም አይሰማን ዝም ብለን የተቀመጠው እንጂ በጣም የሚያስጠላ ነገር ውስጥ ምናምን አንልም። ስለተለማመደ በቃ ተለማምደናል። በጣም ቆሻሻ የሚያስጠላ በጣም ንጹህ የሆነ ስፍራ ስንከርም አንዳንድ ጊዜ ለብሰን የወጣ ነው ልብስ የሆነ ቦታ ስንደርስ እንሳቀቀበታለን። ስንገባ ልቅለቅ ብለዋል ሁሉ የሚያማምር ሱፍ ለብሰው ጸደት ያለ ነው ጫማቸው ምናምን። ከዛ ቤታችን ሆነ ንጹህ ነው አረለ ችግር የለውም ያለው መስታወት ላይ ስናይ ባለቤታችንም አምሮባል ምናምን ብላ አውጥታን እዛ ስንቀላቀል ስናይ የሚያማምር የፓሪስ የእንትን ምናምን የለባበሱ ሸሚዛቸው ያማረ ነጭ ሆነ ከረባታቸው ጫማቸው የሚያብረቀርቅ ከዛ እንላለን የት ሄጄ ልቀይር ሳልቅ ራሱ አስጠላኝ ምናምን ብለን እንወጣለን። ንጹህ ቦታ ካልቆያችሁ ቆሻሻ ይታያችሁ። ከእግዚአብሔር ጋር ካልቆየን ጽድቅን አንወድም። ከእግዚአብሔር ጋር ካልቆየን ኃጢአት የሚባለው አመጻ የሚባለው ነገር አያስጠላን። ስንቆይ ግን የሱ ፕሬዘንስ ይጋባብናል። ያኔ ስንወጣ ጽድቅ ከጥልቁ ውጪ ያለውን ነገር እንጸየፈዋል። ይሄንን አልተባበርም እንላለን። ይሄንን እንብ እንላለን። አሜን። ከእግዚአብሔር ጋር ካልቆየን ጽድቅን አናቆ ጽድቅን የመውደድም አቅም ሊኖረን አይችልም። ከሳችሁ ጠቆራችሁ ምድሩ በሙሉ አመድ ሆነ ምናምን ይሉናል። ነጭ ሲያዩ ከርሞ የሚያማምር ህንጻ የሚያማምር መንገድ ሲያዩ ከርሞ እኛ ደግሞ እዚህ ሆነ ይሄ ሰፈር ተሻሽሏል በጣም ያምራል እንላለን። ስለዚህ ጽድቅን የማውደድ ህይወት ለእግዚአብሔር እሺ የማለት ህይወት
የሚያድገው ከእግዚአብሔር ጋራ በሚኖረን ቆይታ ነው። ክብር ለጌታ ይሁን። ከእግዚአብሔር ጋራ ካልቆየን ጽድቅ የመውደድ አቅም ሊኖረን አይችልም። ሁለተኛ ለእግዚአብሔር እሺ ለማለት ለጽድቅ እሺ ለማለት ጽድቅን ለመውደድ ሁለተኛው በጣም አስፈላጊ ነገር ቀድሚያውን የላቀውን ስፍራ ለኢየሱስ ክርስቶስ መስጠት አሜን እርሱን ካላቀነው ቀድሚያውን ከሰጠነው እርሱንና የርሱ የሆነውን ነገር እሺ ከማለት ውጪ ምርጫ አይኖርም አሜን የዕብራውያን ጻፊ በጣም ደስ ይላል ዋንኛው ዓላማውም ደግሞ ክርስቶስን ማላቀ ነው የዕብራውያን ጻፊ ኢየሱስን ላቀ ለማድረግ ነው ይሄን መጽሐፍ የጻፈው ሲጀምር ገና እንደዚህ ብሎ ጀመረ እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ እግዚአብሔር ለአባቶቻችን በጣም በሚገርም ሁኔታ ነው የተናገረው አባቶቻችን በጣም የታደሉ ናቸው አባቶቻችን በጣም ይበልጣሉ አባቶቻችን መልካም ነበር ነገራቸው እንዳንል ላንተ የተናገረ በኢየሱስ በኩል ነው አሜን አሜን ኢየሱስን እኛ ህይወት ውስጥ ላቅ ያደርጋል አሜን እንደኛ የታደለ የለም እንደኛ የሚበልጥ ነገር ያገኘ የለም እግዚአብሔር ለኛ የተናገረን በመጨረሻው መናገር ያለ አሜን ከዚህ በኋላ ኪዳን የለም የመጨረሻው ኪዳን በኢየሱስ ተሰጥቶናል አሜን የመጨረሻው የእግዚአብሔር ንግግር በክርስቶስ ቀርቦልናል እግዚአብሔር በመጨረሻው መናገሪያ ተናግሮናል እሱም ብቻ አይደለም የሚለው እነሱ ላቅ የሚያደርጓቸው በርካታ ነገሮች አሉ። ሊቀ ካህናቶቻቸውን ላቅ ያደርጋሉ። መላእክቶችን ላቅ ያደርጋሉ። አባቶችን ላቅ ያደርጋሉ። ነቢያትን ላቅ ያደርጋሉ። እነዚህ ነገሮች አይምሯቸው ሞልቷቸዋል። የዕብራውያን ጻፊ ኢየሱስ ይበልጣል። አሜን። ምን ይላል? ኢየሱስ ይበልጣል። ኢየሱስ ከመላእክት ይበልጣል። ኢየሱስ ከነቢያት ይበልጣል። ኢየሱስ ከአባቶች ይበልጣል። ኢየሱስ ከብሉይ ኪዳን ሁሉም ነገሮች ይበልጣል። አሜን። ኪዳኑም ላቅ ያለ ነው። አሜን። የሱ ነገር በሙሉ በጣም የላቀ ነው። አሜን። ኢየሱስን የሚያሳንስ ነገር የተመታ ይሁን። አሜን። ኢየሱስን በእኛ ህይወት ዝቅ የሚያደርግ የተዋረደ ይሁን። አሜን። አባቶቻችን ይኸውላችሁ ኢየሱስን የማያልቅ የተረገመ ይሁን ብለዋል። ኢየሱስን የማያልቅ ምን ይሁን የተረገመ ይሁን ብለው ተናግሯል። ዕብራውያን ጻፊ ኢየሱስን በእኛ ህይወት ማላቅ ነው የሚፈልገው። እሱ አጠቃላይ ነገሩ በጣም የላቀ ነው። የተቀበላችሁት የላቀ ነው። ትምርቱ የላቀ ነው። ሐሳቡ የላቀ ነው። ንግግሩ የላቀ ነው። ምክሩ የላቀ ነው። ድርጊቱ የላቀ ነው። እሱ ራሱ እጅግ በጣም የላቀ ነው ይለናል። ኢየሱስ የላቀ ነው። አሜን። ክርስቶስ ባላቀበት ህይወት ጽድቅ አይጎላ። ኢየሱስን ያላቀ ደግሞ ለሌላ ነገር ጊዜ አይኖረው። አሜን። ኢየሱስን ካላቀ ኢየሱስን አልቀሽ ከሆነ ከሌላ ነገሮች ሁሉ በላይ አድርገው ከሆነ ሌሎች ነገሮች በታች ነው የሚሆኑ። አሜን። ጌታ ኢየሱስ ነው። አሜን። ሌላ ጌታ የለም። እስኪ ኢየሱስ ጌታ ነው በሉ። ኢየሱስ ከመላእክ ይበልጣል። ከሙሴ ይበልጣል። ከአብርሃም ይበልጣል። ከአባቶች ይበልጣል። ከነቢያቶች ይበልጣል። ከየትኛውም ነገር በላይ ነው። አሜን። ለሱ እሺ የምንለው ለጽድቅ እሺ የምንለው ኢየሱስ እንደዚህ በህይወታችን የላቀ ሲሆን ካላቀ ለጽድቅ እሺ። ኢየሱስ ካላቀ ለጽድቅ ቦታ አይኖርም። ኢየሱስ እኛ ህይወት ውስጥ ካላቀ ሌሎች ነገሮች በእኛ ህይወት ውስጥ ይጎላሉ። ገንዘብ ይልቃል፣ ትምርት ይልቃል፣ ሌሎች ነገሮች በጣም ይልቁብናል። ሌሎች ነገሮች የሚዋረዱት ኢየሱስ በእኛ ህይወት ሲልቅ ነው። አሜን። ምንም እንዳትዘናጉ፣ ኢየሱስ ነው ጌታ። አሜን። ሌላ ጌታ የለም። አሜን። ሌላ ጌታ የለም። አንድ ጌታ አለ፣ እሱም ኢየሱስ ነው። አሜን። እንደዚህ ካላቀ ነው ያን ጊዜ ለጽድቅ እሺ እንላለን። የሰይጣን ዋንኛ ዓላማ የመስቀሉን ሥራ የኢየሱስ ክርስቶስን አንኗኗር በእኛ ህይወት ውስጥ ዝቅ እንዲል ማድረግ። ይሄንን ካደረገ ተሳክቶለታል። ይሄንን በእኛ ህይወት ውስጥ ከፈጸመ እኛ ለጽድቅ እሺ የማለት አቅም እንደሌለን ያውቃል። ኢየሱስን የማያከብር ኢየሱስን ያላላቀ ህይወት ጽድቅ ሊል አይችልም።
صدق يمنلو لا صدق الشيء يمنلو صدقا يمنودو لا صدق راساتنا يمنسطو صدقا يمنكتلو يسوع بنيا حيوت يلاق اندهونه بتشا አሁንም ኢየሱስ ህይወታችን ላይ ይላክ አሜን ዘመናችን ላይ ይላክ አሜን መንገዳችን ላይ ይላክ አሜን ሐሳባችን ላይ ይላክ አሜን ኑሯችን ላይ ኢየሱስ ይላክ አሜን ሃሌሉያ አሜን እኛ ያለነው ኢየሱስን በእኛ ህይወት በእኛ ቤት በእኛ ኑሮ በእኛ አገልግሎት በእኛ ዘመን ላቅ እንዳለ እንዲታይ ለማድረግ ነው አሜን አሜን ኢየሱስን የማያልቅ ሀገር ኢየሱስን የማያልቅ ትምር ኢየሱስን የማያልቅ ዝና ኢየሱስን የማያልቅ ቤተ ክርስቲያን ኢየሱስን የማያልቅ ወንድም ኢየሱስን የማያልቅ እህት ምናችንም አይደለም ኢየሱስን ያላቀ ማንኛውም ሰው ወንድማችን ማንኛውም ሰው እህታችን ማንኛውም አገር አገራችን አሜን ስንኖር ኢትዮጵያዊ ስንሞት ኢትዮጵያንን የሚለው ነገር ብቻ ከሆነ አይምሯችሁ ነገዛው ለዛ ብቻ አይደለም ያለነው እኛ سنኖርም سنሞትም የጌታ ነን አሜን እኛ ኢየሱስን የማያልቅ ሀገር የኛ ሀገር አይደለም ኢየሱስን የሚረግም ኢየሱስን የሚጠላ መሪ ኢየሱስን የሚጠላ ሀገር ኢየሱስን የሚጠላ ወንድም ኢየሱስን የሚጠላ ህዝብ ራሳችንን የምንሰጠው አይደለም አሜን ጌታ ኢየሱስ ክርስቶስ ወንድሞችህና እህቶችህ በውጭ ያሉ ሲባል እግዚአብሔርን ፈቃድ የሚፈጽም እርሱ ወንድሜ ነው አለ። አሜን። እርሱ እህቴ ነው። አሜን። እርሱ እናቴ ነው አለ። አሜን። የኢየሱስ እናት እናቴ ነው እኮ ብሎ አይገርም? የእግዚአብሔርን ፈቃድ የሚፈጽም ነው የኔ እናት አለ። ኢየሱስን የማያከብር ሀገር አንሞትለት። ኢየሱስን የማከብር ነገር የኛ ትኩረት የኛ ማንነት አይሆን እኛ የጌታ ነን እስቲ እኔ የጌታ ነኝ በሉ ብኖርም የጌታ ነኝ ስሞትም የጌታ ነኝ አጠቃላይ ነገር የጌታ ነው አሜን ለጽድቅ እሺ የምንለው ኢየሱስኛ ህይወት ውስጥ ላቅ ካለ ነው ከላቀ በጣም ከላቀ ስንተኛም ስንነሳም ስንኖርም ስንመላለስም በእኛ ህይወት ውስጥ የላቀው ኢየሱስ ነው ገንዘብ የላቀባቸው ሰዎች ለጽድቅ ሻይ ትምርት የላቀባቸው ሰዎች ለጽድቅ ሻይ ቤተሰብ የላቀባቸው ሰዎች ለጽድቅ ሻይ ለገንዘብ ሲልገልህ ይችላል ለትምርት ሲልገልህ ይችላል ለዘሩ ሲልገልህ ይችላል ኢትዮጵያ ከኢየሱስ በላይ እኛ ልብ ውስጥ መላቅ የለባት ብሔራችሁ በእናንተ ልብ ውስጥ ከኢየሱስ በላይ መሆን የለበት ብሔርን ከነካ ኢየሱስን አልከተልም እምትል ከሆነ ትገለኛለህ ኢየሱስ የላቀ ነው አሜን ኢየሱስ ላቅ ያለ ነው አሜን ስለዚህ ዛሬ ሰዎች ለግድያ የሚነሱት አማኞች ቆንጨራ የሚይዙት አማኞች ለገንዘብ ሲሉ ወንድማቸውን የሚሸጡት አማኞች ለገንዘብ ሲሉ ወንጌልን የሚሸቃቅጡት በእነሱ ህይወት ውስጥ ኢየሱስ ስላላቀ ነው ለጥልቅ እሺ ለማለት ኢየሱስ የኛ ህይወት ውስጥ የላቀ መሆን አለበት አሜን ኢየሱስ በላቀበት ህይወት ውስጥ ለጥልቅ እሺ ከማለት ውጪ ምርጫ የለንም አሜን አሜን ኢየሱስ የኛ ህይወት ውስጥ ከላቀ ጌታ ኢየሱስ ክርስቶስ ከይከተሉት የነበሩትን በብዙ ቁጥር ያላቸውን ህዝቦች ከሱ ጋራ ያላቸው እርምጃ ትክክል መሆኑን ለመለየት አለና ስጋዬን ያልበላ ደሜን ያልጠጣ የኔ ሊሆን አይችልም ሊከተለኝ አይችልም የሚል ንግግር ተናገረ አላለም በዮሐንስ 6 ላይ ከዛ በኋላ ብዙዎቹ የሚያስጨንቅ ንግግር ተናገርካሉና እርሱን ከመከተል ወደ ኋላ ተመለሱ ወደፊት ከሱ ጋራ መሄድ አልቻሉም ማለት ከዛ ወደ ደቀ መዛሙርቱ ዞርና መሄድ ትፈልጋላችሁ አላችሁ እናንተስ መሄድ ትፈልጋላችሁ አላችሁ የነሱ መልስ ወዴት እንሄዳለን ምን መሄጃለን አንተ ውጪ ላቅ ያለ ምን አለ ሁሉ ዝቅ ያለ ነው ወደ ዝቅታ አንወርድም ዝቅ ወዳለ ነገር አንሄድም ከፍ ብለናል ከላቀው ጋራ ወግነናል ከላቀው ጋራ ሆነናል ስለዚህ የረከሰ አንፈልግም ዝቅ ያለ አንፈልግም ኢየሱስ ልቆብ ከሆነ ኢየሱስ በህይወትሽ ልቆ ከሆነ
እሺ ትላለህ ለጸድቀሽ ለእውነት እሺ ለመንፈሱ ምሪት እሺ ለቃሉ እሺ ለሐሳቡ እሺ እንላለን ሃሌሉያ ሰይጣን የክርስቶስን የመስቀል ሥራ ያማኞች ያለውን ፍጹም ሞዴልነት መሸፈን ከቻለ ያን ይተሳክቶለታል ሐዋርያት የቀደሙት አባቶች እሱን እሺ ያሉት ኢየሱስ በነገራቸው ሁሉ ላይ ላቅ ያለ ስለነበረ እኛም ለዚህ ነው ያለ ሰው በህይወቱና በሐሳቡ ላተለቀው ነገር ይገዛል ላተለቀው ነገር እሺ ይላል ኢያሱ በመዕራፍ 24 ላይ ከቁጥር 14 እስከ 15 ላይ እንደዚህ ያለ አሁንም እግዚአብሔርን ፍሩ በፍጹም ታማኝነት ተገዙለት የቀደሙ አባቶቻችሁ ከወንዝ ማዶና በግብጽ ያመለኳቸውን አማልክት ከእናንተ አርቁ እግዚአብሔርን ብቻ አምልኩ እግዚአብሔርን ማምለክ የማያስፈልግ መስሎ ከታያችሁ ግን የቀድሞ አባቶቻችሁ ከወንዝ ማዶ ካመለኳቸው አማልክት ወይንም በመድራቸው የምትኖሩባቸው አሞራውያን ከሚያመልኳቸው አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ እግዚአብሔርን ማምለክ ዋጋ የለውም እግዚአብሔር በእኔ ህይወት ስፍራ የለውም ካልክ ሂድ ሌላ አምልክ ምረጥ ወይ በግብጽ ያለ ወይ አጠገብ ያለውን አማልክት ምረጥ እኔ ግን አለ እኔና ቤቴ ግን እግዚአብሔርን እናመልካለን በኔና በቤቴ ግን እግዚአብሔር የላቀ ነው አለ አሜን አማኞች እንዲካሉ ለጽድቅ ይሻላል አማኞች እንዲካሉ ጽድቅን ይወዳሉ አማኞች እንዲካሉ ከጽድቅ ጋር ይወግናሉ ሃሌሉያ ይውላችሁ ጽድቅን መውደድ ምን ጥቅም አለው የጽድቅ በረከት ምንድነው ዝም ብዬ ቶሎ አንዳንድ ሐሳቦችን ላሳያችሁ በዚህ ባነበብነው የዕብራውያን ምዕራፍ 1 ቁጥር 9 ላይ እንኳን ጽድቅን ስንወድ እግዚአብሔርን እሺ ስንል የሚያገኘንን ነገር ሲናገር ዕብራውያን 1:9 ላይ ከባልንጀሮች በላይ ያስቀመጠ አሜን ዛሬ ከነገሮች በላይ ለመቀመጥ እየተፈጨረጨርን ነው ከነገሮች በላይ ለመቀመጥ የምንፈጨረጨረው ደግሞ ጽድቅን ጠልተን የጽድቅ ጠላት ሆኖ ከነገሮች በላይ መቀመጥ አይቻል ጽድቅ ያለመውደድ ጽድቅን ያለመከተል ውርደት ነው ከ ባልንጀሮችህ በላይ አስቀመጠህ የደስታን ዘይት ቀባህ ደስታ ይሞላናል ጽድቅን ስንከተል ደስታ አሜን ደስታ ጽድቅን ስንወድ ደስታ ጆይ እንፈነጥዛለን አስጨናቂ ሁኔታው ሳቅ ይሞላብናል ጽድቅን ወንደን ሐዘንተኛ አንሆንም ጽድቅ ያስደስታል ምሳሌ 14:34 ጽድቅ ህዝብን ከፍ ከፍ ታደርጋለች እስቲ በሉ ጽድቅ ህዝብን ከፍ ከፍ ታደርጋለች ኃጢአት ግን ለየትኛውም ህዝብ ውርደት ነው ያቺው ጽድቅ ህዝብን ከፍ ከፍ ታደርጋለች ኃጢአት ግን ውርደት ነው ለየትኛውም ህዝብ ውርደት በኃጢአት ክብር የለም ማጌጥ የለም ደስ መሰኘት መቦረቅ የለም ኢየሱስን በማያልቅ ህይወት ደስታ የለም ኢየሱስን በሚያልቅ ህይወት ነው ደስታ ያለው ምሳሌ 11 ቁጥር 4 በቁጣ ቀን ሀብት ፋይዳ የለውም በቁጣ ቀን ሀብት ፋይዳ የለውም ጽድቅ ግን ከሞት ትታደጋለች ጽድቅ ግን ከሞት ትታደጋለች አሜን ምሳሌ 12 ቁጥር 28 በጽድቅ መንገድ ላይ ህይወት አለ በዚያ ጎዳና ላይ ሞት የለም አሜን ምሳሌ 21:21 ላይ ጽድቅንና ፍቅርን የሚከተል እስቲ በሉት ህይወትን ብልጽግናንና ክብርን ያገኛል አንተ ጽድቅን የሚከተል ህይወት ያገኛል ብልጽግናን ያገኛል ክብርን ያገኛል አሜን በኃጢአት ለማግኘት መንደፋደፍ የለብንም ጽድቅን ከወደድን ህይወት አለ አሜን በረከት አለ አሜን ሰላም አለ ኢሳይያስ 32 ቁጥር 17 የጽድቅ ፍሬ ሰላም የጽድቅ ውጤት ጸጥታና ለዘላለም መታመን ይሆናል አሜን ነገራችንን እንጠቅልለው ዛሬ እግዚአብሔር ምን ይያለን ፍጹም ሞዴል የሆነውን ኢየሱስን ተመልከቱ ጽድቅን ወደደ አመጻን ጠላ
አማኞች ለእግዚአብሔር እሺ የማለት ሕይወታቸው ማሳደግ አለባቸው። እሺ የማለት ሕይወታችን ማደግ አለበት። ጽድቅን የመውደድ ሕይወታችን ማደግ አለበት። ጽድቅን የምንወድ ከሆነ ጽድቅን የምንከተል ከሆነ የእሱን ፍጹም የሆነ ሞዴልነት እየተከተልን ነው። ጽድቅን መውደድ የምንችለው ለጽድቅሽ ማለት የምንችለው ደግሞ ከሱ ጋር ህብረት ሲኖረን ነው። ለጽድቅሽ ማለት የምንችለው ኢየሱስን እኛ ህይወት ውስጥ ስናልቀው ነው፣ ከፍ ስናደርገው። ጽድቅ በረከት አለ። ጽድቅ ብዙ የሆኑ መልካምነቶች አሉ። ኢየሱስ ጌታ ክብር ክብር ኃያል ክብር ለዘላለም የምትኖር አምላካችን እግዚአብሔር መስጋና